እኔ ከዚህ ከሀገር እንደወጣ ያደረገኝ ነገር ብዙዎቹ ያው ከዚህ ከኛ ካለንበት ዙሪያ ብዙዎቹ እና ያው ከዛ ያው የካይዳችን ያው ያም ጥሩ ሆኖ ሳይሆን እኛ ካለማወቃችን አንጻር አንስተን ነው እንደዛ ስንሆን የነበረ እና ማሄድ እንደዛ መሆን የለብንም ነበር። እሺ ሳውዝ አፍሪካ ለመሄድ ስንሄድ የገጠመው ገጠመኞች ብዙ እሱ መንገድ ላይ ጥማት ነበር እና የራብ እና መንገድ ላይ ምንም እናገኘው ነገር ውሃ የለም እና ሳንበላ ምን ሳንል እና ብዙ ሰዓታትና ብዙ ቀናታቶችን እዛ ስንቆይ ነው የነበር ነው እና ያ ሁሉ በጣም አስከፊ የሆነ አደጋ ነው የደረሰብን እና ከዛ አንጻር ያው መንገዱ በጣም ጉዳት አለብን በጣም ተጎድተን እየተጎዱ ያሉት ሰዎችም ነበሩ በራም ምክንያት በጥማት እዛ መንገድ ላይ ምንም መንቀሳቀስ ላይ አልቻሉም ነበር ብዙዎቹ ሽኔ ከዛ ከታንዛኒያ ወደ ሀገሬ በመመለሴ ያው ብዙ በራሴ ብዙ ያስደስተኝ ነገር አለ እሱም ምንድነው እኔ ከዛ ሳሎጣ በሀገር ቤት ሰርቼ እንደምለወጥ እርግጠኛ ነኝ ተገቢ አሳቦቹን በተለያየ ሁኔታዎችን አይቻለሁ እና በሀገሬ አሁን ከዚህም በኋላ በሀገሬ ሳሎጣ ሰርቼ እንደምለወጥ ይፈልጋለሁ እኔ አሁን ከዚህም በኋላ ለመሄድ ለሚያስቡ ሰዎች ብዙዎቹ ያው የግድ አይጠፋም አይኖርም ልል አልችልም ይኖራል እና እንደዛ አይነት ሰዎችን ለመሄድ የሚያስቡትን ሰዎች እኔ ለመክሬ ያን ሰዎችን ለመመለስ እንደሄዱ ለማድረግ እና እቅዴ ያለኝን ሁኔታ የመንገድ ሁኔታ ያለውን የነበረውን ራብ ጥማት ሞት እና ያለውን ሁኔታዎችን ሁሉንም አስረድቼ እነዛ ከሀገራቸው እንዳይወጡ በሀገር ሰርቶ እንዲለወጡ ያው ይመክራቸው ለማስተማር ይፈልጋለሁ።